ሰላም ጤና ይስጥልኝ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ በጣም ቆንጆና ዶሮዶሮ ወጥ የሚል ምርጥ የዱባ ወጥ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ለወጡ አነስ ያለ ዱባ አዘጋጅቻለሁ። ዱባውን ቆራርጬና ከውስጡ ያለውን ፍሬ አውጥቼ ከላይ ደግሞ በድንች መላጫ ልጬና ከትፌ አዘጋጅቻለሁ። ለዱባው 3 ተለቅ ተለቅ ያሉ ሽንኩርቶችን እጠቀማለሁ። ለወጡ በቂ ነው ያልኩትን ዘይት እንድስቱ ላይ አደርግና አሞቀዋለሁ። ዘይቱ ግሏል። ሽንኩርቶቹን ፈጭቼ አዘጋጅቻቸዋለሁ። ሽንኩርቱን አስገብቼ በዘይቱ ጥብስ አድርጌ አቁላለዋለሁ። ሽንኩርቱን በዘይቱ ጥብስ አድርጌ አቁላልቻለሁ። በቂ ነው ያልኩትን በርበሬ አስገባና አብሬ አቁላላቻለሁ። የበርበሬውን ብዛት እንደምትሰሩት የዱባ መጠን ከፍ ወይም ዝቅ አድርጋችሁ አስገቡት። ከትፍ ያዘጋጀሁትን ዱባ አስገብቼ ከበርበሬው ጋር አንድ ላይ በደንብ አቁላላቻለሁ። ዱባውን ከቁሌቱ ጋር ምንም ውሃ ሳናስገባ ስናቁላላው በጣም ቆንጆ የሆነ ጣዕም ነው የሚኖረው። አንድ የሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባለሁ። እየተከታተላችሁኝ ከሆናችሁ ከልብ አመሰግናለሁ። የላይክዋ ምልክት በመጫን ማበረታታቱን አትርሱት። ቪዲዮውን አሰራሪነታችሁ ከወደዳችሁት ሼር በማድረግ ለወዳጅ ዘመድ አድርሱት። ከልብ አመሰግናለሁ። ቁሌቱን ቆንጆ አድርጌ አቁላልቻለሁ። አራት ቲማቲም ፈጭቼ አዘጋጅቻለሁ። ቲማቲሙን አስገባና በደንብ አቁላልቼው መለሳለሁ። ቁሌቱ ቆንጆ ሆኖ ተቁላልቷል። ሽታው ራሱ ልዩ ነው። የዶሮ ወጥ ነው የሚለው። በዚህ መልኩ ሰርታችሁ ሞክሩት፣ ትወዱታላችሁ። ጨው አደርጋለሁ። ቁሌቱን ቆንጆ አድርጌ አቁላልቼ ጨርሻለሁ። ውሃ ከልሳለሁ። አንድ የሻይ ማንኪያ መከለሻ ቅመም አስገባና በደንብ አብስዬው መልሳለሁ። የመከለሻ ቅመም አዘገጃጀቱን ሊንኩን የዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። በተጨማሪም የኮሜንት መስጫው ላይ ታገኙታላችሁ። ከላይም የአይዋን ምልክት ስትጫኑት ቪዲዮን ታገኙታላችሁ።
የዱባው ቆንጆ ሆኖ በስሎ ደርሷል። እንበዚህ መልኩ ሰርታችሁ ሞክሩት። ምርጥ ነው። ተወዱታላችሁ። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። ስለተከታተላችሁኝም ከልብ አመሰግናለሁ። ሰላም ሁኑ።